የሰሞኑ ድዋሽ ግን አውሮፕላን ሳይስገዛ ነው ይቀር አላህም ይሰማል ብለና ድዋግ የሚደረገው ለገንዘብ ብቻ ያመጣኝ ያንቺ ትንሽ ረዘም ስላለ የተለየ ነገር ይዞ ከመጣ ብዬ ነው ኢንሻአላህ ያሲን ሰሞኑ ግን ጥሩ ማለት ምን የሚያሳስበሽ ወይ የሚያስጨንቅሽ ነገር አለ እንዴ ምን መስለኝ ግን ይላል አትደብቅኛሽ ምንም ይለም አልኩ አንተ ደግሞ አይመስለኝም ሰሞኑን አላ ያለኝ ምን ሆነ ነው በዛ ላይ ደግሞ አንተ ነው መሰለ ጥሩ ባል ሰጥቶኝ ይሄ ቁርስ ምን ላዘጋጅ ባረሳሳትሽ ነው የምለቅሽ መስሎሻል ያው ቤት ያፈራው ነው አሲ በዚያው ስታልፊ እንደማየን ቀስቀሳሽ ለፊ
የትምህርት ቤቴን ክፍያ ረስቶ እንዳይሄድ ደግሞ እዚህ ቤት የሚሰማኝ ሰው ጠፋ ማለት ነው? ምንድን ነው ማየው? ዝም በይ አንቺ፣ ማን ጠራሽ? ሴትነት እኮ በስም ብቻ አይደለም። ይልቅ ወንድምሽ ቁስ ቀርቧል በይ። ጋሺ። አቤት። ቁርስ ቀርቧል። መጣሁ። ሰላም ዋይት። ወአለይኩም ሰላም። እማዬ በጎ አደርሽ? ደህና ነኝ። ቢን ጃሲ። እሺ። መቼ ነው የምትወስደን አንተ? የት ማይ? የዘምዘም ልጅ ወለደች ወጋ ሳይቻት አላልኩ? ታድላ። በዛ ላይ እኮ ሴት ልጅ ነው የወለደችው። ሴት ልጅ እንዲወግ ስታሳይ እንጂ ሆዷን በብብት ሙላ ምን ማድረግ? የት ሄጂ አሲ? አሲ ለምን አላህን አትፈሪም? ማይ ምን አተነካ? ምን ያለበት ዝላይ ይችላል አሉ። በሷ ፊት ይሄንን ላናወራ ተነጋግረን አልነበረ? ድመለዲያ ካገባ 6 ዓመት ሆኖ ዘነጋው እንዴ? ለምን 60 ዓመት አይሞላም? ማይ አላህ ካለ ውጭ የሚሆን ነገር አለ? አይ ወዲያ አላህ አላህ ያክ ሰበብ አታብዛብኝ። ቀሽ ማይ ዝም በይ አፍሽን ማየረጋ ብሎ ዘዴ መፈለግ አይሻል? ገና ምን አይታ እንደዚህ በነገር ካላቀጠልኳት ከልጅት ከሻም ጦርዳለች። የዚህ ባስ እንጂ ይቺ መሲና እኮ ያለ ዘር ያስቀረኛ ሰው አትናገር ያትለኛል። ጅላንፎ ጋሺ ያስመለጥሽብኝ ነይ ቁጥባ አትጨይብኝ። ይልቅ ልጅ ይች ልጅ ሆነ ብላ መከላከያ ትወስድ ይሆን እንዴ? ወላሂ አላውቅም። እንደው እንደ ሴት የባባ ታየው እንዴ? እሱ ደግሞ ምን ያረግልሻል? እና የልጅ ፍቅር እያቃጠለሽ ኑሪ ነው የምትይ? እማዬ ድንገት መፍትሄ ከሆነ ለምን ሲባል ሰምቻለሁ። ይህንንም ካወቁ ጠይቂያቸው።
ياسين ምንም አንኩ አትደብቂ ቤት ሽግራለ ተው ሙስጠፋ ምንም አይደርግል እንዴ ታደርግልኝ ያሲን እኔ እኮ ምስጥረኛና ያኺራው እንደምን ከዚህ በፊት ስንት ከባባድ ምስጥሮችን ተነጋግረን ሰሞኑን እንደዚህ ልክ ያለውን ስሜት ሳይብ ምንም አደርግልን ትለኛለ ታሲ ጋር ተጣልታችሁ ባክማዬ ማዬ ያስቸግራችሁ አሀ በዚያ በለሽ ጉዳይ ነው ሌላማ ምን ይሆናል ተናገሩ እንዴ ምን ማን ፈልገሽ ትናገር ካኔ አልፎ አሲን በነገር አላስቀምጥላታለች ያሲን እኔ እኮ መጀመሪያም ተናገረኝ አንተ ከሚስት ጋር በነፃነት ለመኖር ተከራይተህ እኮ ነው መውጣት ያለብህ ለመሆኑ ልትወዱ ያልቻላችሁበት ምክንያት ምን እንደሆነ ሐኪም አማክራችኋል እኔ እንኳን በቅርቡቼ ካድርጌ ወረድ እንደምችል ነግሮኛል አሲን ግን እንዳልወስዳት ፈራው ፈራው አዎ አላህ አድርጎና መውለዳችን ብትባል ሊደርስባት የሚችለውን የስነ ልቦና ችግር ሳስቦ ሳጋለሁ አሲ ደግሞ ተስፋ ቆርጣ በአላህ ላይ ያላት እምነት ቀንሶ ማየት አልፈልግ እንዴስ ما أصابك لم يكن ليخطئك وما أخطأك لم يكن ليصيبك يميلون النبيات صلى الله عليه وسلم حديث للصحابة الله سبحانه وتعالى ان ديون يوسنوا لك كمهون يميقدون لك من الميلة الله ان ديون يوسنوا لك من ديون يميقدون لك يقولون ما أنت بأ الله لك أن ملكة تزمره بتاسمر مرات من مشياله ان دات ركعت النات ان دات كربات أسات سبحان الله دي مات بل ياسف ምንም ቢሉ እኮ እናንተ ናችሁ ያንተ ኃላፊነት ያለውን ችግር በዘዴና በትግስት መያዝ ኢንሻአላህ በዚህ ማህል ግን የውሃው ምስቴ እንድትጎዳብኝ አልፈልግም አይ አሲ እንኳን በጣም ጠንካራ ኢማን ስላላት እንደ አይነቱ ተራ ነገር ትበገራለች የሚል እምነት የለኝም አሲ እሺ መጣ ቤት ያዳምጥሽ ማማ ወጣ ብላለች አንተ መጣችሽ ቻው እኔ ማን እንዴት እንደጠላዋት ለምን ሊስላልልደች ለሱ መፍቲያ እናጣም አልኩሽ የሷ ደሙ ምን መፍቲያ አለው ይልቅ ልጄ እሷ እንዲጠላ መድሃኒት ብጤ ብንፈልግለት አይሻልም ግድ የለም የሷ አይጠፋም መጀመሪያ የሷን እንወቅ ከዛ አንቺው ዳሹ ነገር እንሄዳለን አደራ ታዲያ ይህ ነገር ከኔና ካንቺ ካለፈ ነገር ሁሉ ይበላሻል አይዞሽ ራቢያዬ ለማንም ትንፍሻል ምን ታደርጊ መሰለሽ ዛሬ ማታ ሰብሰብ ስትሉ ቡና እንድታፈላ እዘሽ ማን ሰው ባለ ጉዳይ ነው እሺ አልጠጣም ብትልሽ እንኳን በግድ አንድ ስም እንድትጠጣ አድርጊ ቡናው ባይሰክን ደሞ ይመረጣል እሷ የጠጣችበትን ስኒ ባይነ ቁራኛ ተከታታይ ሌላ ቡና እንዳይቀዳበት ወይም ደግሞ እንዳይለቀለቅ ማለት ነው በቃ ነገ ጧት ይዘሹ ተመጭና የማጸኗ ንጣፍንታ ነዋል መልካም ነገር ካየ ወደ አዋቂው ቤት እንወስዳታለን አዋቂው አይዞሽ ሳይቢን ስንቱን ፎይ አሰኝቷል መሰለኝ አንቺ ብቻ የጠጣችበትን ስን ይዘሽ ነገ እንድትመጭ ሰልሰለችሽ በጣም ተወጭ እኮ ማሚን ተወጣለች እኔ ግን በጣም ነው የሚደብረኝ ረጭም እኮ በጣም አንቺ ኪታብ መቅራቱን ተውሹ ማለት ነው ትምርቴስ ራፍት ላድላችሁ ጀምሬ እኮ ከማቋረጥ ብዬ ነው ትምርቴስ ጀምሬ ሰጋራል ዛሬ ነገ ስቴ ሞት እንዳይቀርብሽ አውዝ ቢላህ ምን ሸይጣን ረጅም የብሞት አመጣህብኝ ልጄ ማንሽ አሲያ ተነሽ እስቲ ቡና እንዴ ማጂ በይ ሰዓት አሰኘኛ እናንተም ጠጡ
ያለብንሽ አቀራርብላት። እሺ። የተወቀጠ ቡድና እዛ መሳቢያ ውስጥ አለልሽ። እሺ። ሙስጠፋ ጓደኛ ደህና ነው? ደህና ነው። ሳይመጣ ቆየ። ስራ ይበዛበታል። ደህንነትሽን ይጠይቀኛል። ማሚ ኪኒኑን ላምጣልሽ? አይ ተይው፣ ቡድናውን ጠጥቼ ስጨርስ ገብቼ ይወጣል። እንዴት ነሽ እማዬ? ሻላላለሽም? ምን የዘመኑ ሕክምና ምን ለውጣለሁ ብለህ ነው? ዘመናችንንማ አትንኪብን። ወፍራም ቡና ይሁን አንቺ። ወገቤን ከሕክምናው ይልቅ በውጌሻ መታሸቱ ሳይሻለኝ አይቀርም። አልጋ ሳጣሽኝ እንጂ መሬት መኝተውም ተመችቶሻል። እኔም ከማሸት ተገላገልኳ። ያንቺ መነካካት እንጂ ደግሞ ማሸት ይባላል እንዴ? እና ስለምነካካሽ ነው እንደዛ የምትጮይው? ፍልውሃም ጥሩ ነው ይባላል። እሱ ሳይሻል አይቀርም። ኢንሻአላህ ሰሞኑን እንሄዳለን። አንቺም ጠጭ። አይ ማማ፣ እኔ እንኳን ይቅርብኝ። ጠጭ አንቺ። የምን በቃኝ ነው? ቡናማ አብረው ሲጠጡት ነው ደስ የሚለው። እማማ ሁለተኛ ላፍ ላይ ይጠጣሉ? ይበቃል። አስቀምጭ አስቀምጭ። ፈቲያ ታነሳዋለች። እናንተም ግቡና ተኙ። ያሲንም ደክሞታል።
ምን ነው ሻሲ? እንጃ ቅሸት ነው መሰለኝ። በያውዘቴ ነገር ተሽባልተኛሽበት ጉንሽቴ ነው። ምክንያቱም ልጅ የሚሰጠውም የሚነሳውም አንድ አላህ ብቻ ነው። በቀርብ ጊዜ ወዲህ ግን የማየ ጭቅጭቅ ያንቺ ጭንቀት አሳስቦኝ ወደ አላህ ለመጮህ ምን አማራጭ አለ? ልክ ብለሻል። ግን የችግሩን ግልጽ ምክንያት በሕክምና መረዳት ይኖርብናል። እነሱ በቃ ምን ችግር የለባቸው ነው የሚሉት። ይሄ ዱአ ይመጣል። ዱአ ተገቢ ነው። ሰበቡን ማድረስ ግን ይኖርብናል። አሁን ደግሞ እንደምታውቁ አላህ ወቀት የሰጣቸው የህክምና ባለሙያዎች አዳዲስ የህክምና መሳሪያዎች እየመጡ ይገኛሉ። ለምን ህክምና ካደረግን አራት አመት ያልፈን ይሆናል? ሐኪሞቹ ግን ወንደሽ ብቻ ቆናቸው ማለት ነው። አንዲት በጣም ጎበዝ የማህፀን ስፔሻሊስት እንዳለች ሙስጠፋ ነግሮናል። አድራሻውንም ሰጥቶናል። ኢንሻአላህ እሷ ጋር እንሄዳለን። ወይ ድሌ ምን ነው ማየ? እያወቅ ምን ይሽተኛል? ምን ነው ማየ? ምን አለ ቁርጥ ምትነግረኝ እንጂ ሁሌ ሳነሳባ አድወስላት አልፋለሁ። እስከ መቼ ነው የምታገሰ ያሲ? እሷ እንዳልጠይቅ አትናገር ያትለኛል። አንተን ስጠይቅ ትብሰከሰካል። ምንድን ነው እሱ? ምን ልበልሽ ማየ? የምትለኝም በለኝ። ስለምን ልበልሽ ይለኛል እንዴ? በአላህ ስራ ጣልቃ መግባት ይቻላል? አፈንዝጋንተ ስለ ሸሪዓ ብታውቅ ኖሮ የእናትነትን ደረጃ ተርተህ እኔ የምልህን ትሰማ ነበር። እየሰማሁሽ እኮ ነው እማዬ። ግን አሲ ተዘጋጅ እንውጣ። እዚሁ ቅርብ ነው ማይ። አንድ ቦታ ደረስ ብለን እንመጣለን። ጋሽ ትምህርት ቤት ክፍያይስ? ካሲ ጋር አንድ ቦታ ደረስ ብለን ስለመጣ እማዬ ብቻዋለች፣ የትም እንዳትሄጂ። አንድ ሲሮጥ ነው ክፍያይ ልምጣ? ግድ የለም ሂዱ። እኔ የምሄድበት ጉዳይ ስላለ እንደረስ ብዬ መጣሁ።
ምን ይሻላል ታያለሽ ራቢያይ? ያንቺ ጥፋት እኮ ነው ጀሚላ እንደተጠጣ ስኒው ማንሳት ነበርብሽ። ልጅቷ እኮ ቆቅናት እንኳን የተደረገውን የታሰበውን የምታውቅ እኮ ነው። ደግመሽ መሞከር አለብሽ። እሱን ካላየን ወደ ሌላ መፍትያ እንሄድ። ይልቅ እሷን እንዲጠላ መድኃኒት ብጤ አናገኝ። እሱማ ሞልቶ መጀመሪያ የሷን እንጨርስ ከዛ ወደ ሌላ መፍትሄ እንሄዳለን። ይቺማ ጨረሰች ድፍን 6 አመት። ታዲያ መድኃኒቱን በሱ ላይ ከማድረግ ለሷ ሰጥቶ ብር ብላልሽ ብጠፋልሽ አይሻልም? እንዳፍሽ ቢያረግልኝ ራቢያይ። ምን ታደርጊ መሰለሽ? ስሟን የእናቷን ስም የተወለደችበትን ቀን ይዘሽ ነይ። እዲያ አንቺ ደግሞ ኮተታ በያለሽ። ሙያው የሚጠይቀው ነው ምነግርሽ። እሱን ካመጣሽ ሁነኛ መድኃኒት ይሽልሽ ይመጣል። ወይ ዳይ እኔ በአላህ ተስፋ አልቆርጥም። አትጠራጠር፣ ኢንሻአላህ ወልድልሃል ነው። እኔ እችን ታክል በአላህ ተስፋ አልቆርጥ። ከሰሞኑ ያንቺ ጭንቀት የማየ ጭቅጭቅ ነው እንጂ ያሳሰበኝ እችን ታክል በአላህ ተስፋ ቆርጬ አላውቅ። አልሐምዱሊላህ ረቢል ዓለሚን። ምን አገኘሽ? አንተን የመሰለ ጥሩ ባል ስለሰጠኝ አላህን ሁልጊዜ አመሰግነዋለሁ። እኔ ነኝ እንጂ አላህን ማመስገን ያለብኝ። ለምን? አንቺን የመሰለች ኢማን ያላት ለባሏ ታዛዥ ትሁት የሆነች ሚስት ስለሰጠ። አረ ያሲን ይሄን ሄድና ማማ ይጠብቁናል። እውነትሽን እውነትሽን። ስሟን የትውልድ ቦታዋን አድራሻዋን እንዲሁም የእናቷን ስም። የማንን? የእሷን ነው። ምን ያደርግልሻል? የሚያደርግልኝን እኔ አውቃለሁ። አንቺ ብቻ ጻፊል። አላውቀውማ። ማወቅ ያሽበጠስ። አላውቀውም ለማለት ነው የተማርሽው? እኔ መጽሐፉን አይደለም የትውልድ ቦታ የእናት ስም ምናምን ያልሽውን ነው። ወይኔ ጀሚላ፣ አንቺን ተማምኜ ብመጣ አላውቅም ትይኛለሽ? አንቺ ዶማ። መታወቂያውን ካላየሁ እኔ እንዴት ላውቅ እችላለሁ? መፈለግ ነው መታወቂያውን። በይ አሁኑኑ ጽፈሽ እንድትሰጭ፣ ሁላችንንም ለሚጠቅመን ጉዳይ ነው። ሄሎ ፈቲ፣ ደርሰናል። ውጡ። አስመጡም እየጠበቅናችሁ ነው። አትገቡ። ቶሎ እንድንመለስ እናንተ ብትወጡ አይሻልም? በቃ እሺ፣ ኮረኮንቹ ጋር ጠብቀን ነው። እሺ፣ ቶሎ በይ ያሲንዬ። ቶሎ ከወጣን እማዬ ጋር ተጠለኝና እዛው እየመለሳለሁ። ለምን ነገ አብረን አንሄድም? አንተንማ ተቀይመሃለች። አይዞሽ፣ ነገ አብረን ሄደን እናስደስታቸዋለን። ኢንሻአላህ። እማ አቤት። እነ ጋሽ ደርሰው መጥተዋል፣ እየጠበቁ ነው። እና ቶሎ ለባብሽ እናንወጣ። መጡ? አዎ። በርቺ ክልፍልፍ፣ ቅድም የነገርኩሽ እንዳለሽ። እሺ
ይሄን ይሄን መንገድ እኮ ከተዘጋጋ ነገ መሄድ እንችላለን። አልሐምዱሊላ ደህና ነኝ። ተጨረቱ እናንተ ገንፎ ልስራላችሁ። አያል ነኝ ቁጭ በይ ምንም አልፈልግም ይሉ ቁጭ በይና ተጫዎች። አራስ ቤት ተመቶ ገንፎ ሳይበላ የለ ይቅርብና አክስቲ ይቅርብ። አይ ባይሆን ልጅ ቷታ ገንፋላችሁ። ማነሽ አልፊያ ገንፎና ገንፎ እንኳን አላፈረጀሽ ልጄ። በበረከት ሻክስቲ አንቺንም የልጅ ለማየት እንኳን አበቃሽ። በዛሬ ጊዜ የልጅ ልጅ አይቶ መሳም ትልቅ እድል ነው። የእናቴ ልጅ አህመድ የለም እንዴ? ስራ ገብቷል። እኔ እኮ እዚህ መጥቼ አገኘዋለሁ ብዬ ሳልደውለት ቀረሁ። ምንም ችግር የለም እንደማይመች እኮ ያውቃል። ለነገሩ አሁን ደውለታል። አሲል ተጫዎች እንጂ ሽጫበታል። ሴት ነች አይደል? አዎ ሴት ናት። ማሻአላ ሴት ልጅ የመጀመሪያ ስትሆን ርዝቅ ታመጣለች ይባላል። ኢንሻአላ እንዳፍሽ ያድርገው እንደዛ ይባላል። ርዝቅ የሚያመጣው ሴት ይሁን ወንድ ልጅ ወልዶ ያየ ነው የሚያውቀው። ለአባባሉ ነው እንጂ ወንድ ይሁን ሴት ርዝቁን የሚጥለው አላህ ነው። ክላስ እንዴት ነው ፈቱ? አሪፍ ነው። በደንብ በርቺና ቤተሰቦችሽን ማኩራት አለብሽ። ልጅ እንደሆነ አታሳፍረኝ። አንዴ ብስማት ከእንቅልፋት መቃ ይሆን እንኳን ተስማ ኮሽ ሲል ነው ብንን የምትል። አምሮቴ እንዲወጣ ላሽትታ ቤቴ እንደሆነ አላገኝ ነው። በሉ እንሂድ። የት ሄድ? ቁጭ በል እንጂ። የላክስ ሌላ ጊዜ እመጣለሁ። እንዴ ምን ሆናችኋል? ተጫውቱ እንጂ። በይ በርታ በይ። ገንፎ እንኳን ሳትበሉ ተሰርቷል እኮ። ታያቸው ይሄዱ፣ እኛ እንቆያለን። ቤቱ እንደሆነ ሆና ነው። ምን ሆነሻል ጀሚላ? አላህን አትፈሪም እንዴ? እነዚህ ልጆች ቀልባቸው ይሰበራል እኮ። ምን ቀልብ አላት እና ይሰበራል? ያልተነካ ግልግል ያውቃል። አስተፍሩላ። አንቺ ሴት በዚህ ልጅ ምክንያት አኪራሽን ባታጪ ጥሩ ነው። በዚህ ደረቅ ነው አኪራይን ማጣ። ማዬ ዝም በይ። የውስጤን ትኩሳት እኔ ሆነ የማውቀው። ወይ አክስቴ፣ እንደዚህ እኮ አይባልም። ወይኔ ልጄ፣ ምን ክፉ ቀን ነው ከዚህ ደረቅ ጋር ያገናኘብኝ። ወይኔ ጀሚላ
ወይኔ እድሌ። ኧረ ተይ ጀሚላ፣ ሴት ነሽ፣ የሴት ልጅ እናት ነሽ። ለልጅሽ ጡር አታስቀምጭላት። ብሆንስ እኔ መች ሰው አሳዘን? እንደ ሴት ሰው አስደስቼ ነው ለዚህ የደረስኩት። እሱ ምን ታድርጋ ክስቴ? ትፍታልኝ፣ ልጄን ትፍታልኝ። ሌላ ሴት እንዳይ ተብትበዋለች። አዑዝ ቢላሂ ምን ሸይጣን ረጅ። እህቴ አሞሽ ካልሆነ በስተቀር እንደዚህ አይነት ንግግር ሙስሊም ከሆነ ሰው ፈጽሞ አይጠበቅም። አንቺማ ቤትሽ ሞላልሽ። ኧረ በቃ ሽማኪ። ለነገሩ መፍትሄ እየቀረበ ሄዳለሁ ብለሽ የለም። ጉዳይ አለኝ ስልሽ ሰሞኑን መጣለሁ። አደራ እንግዲህ ቀልቧን እንዳትጎጂ። ይህኔ ቀልብ ሲጎዳ ምን ነው እንደዚህ አላስጨነቃችሁ? አሁን ማሁነኛ መፍትሄ አለ። ተነሽ አንቺ። እዚህ እየተነዛነዘች ነው የምትሆነው። ቢሆንም ታውቃለህ፣ መግበኝ እባክሽ ጠያቸው። እነሱ እመጣለሁ። እሺ እሺ። ችግሬን የምትረጅልኝ አንቺ ብቻ ነሽ። ቶሎ ብለሽ ቀጠሮ ሳታበዢ ቶሎ ብለሽ አሰሪልኝ። አሁኑኑ ሄድልሻለሁ። አደራሽን፣ እኔ ቸኩያለሁ። ግድ የለሽም፣ መድኃኒቱ ሁነኛ ስለሆነ በሰጠሻት በአንድ ሰዓት ውስጥ ብንቅ ትነ እንደው እንዳፍሽ ያረግ። በይ ነገ ምሳ ሳይደርስ ቀደመሽ ነች። በጠዋት እመጣለሁ። በጠዋት እንደው ዛሬውኑ ቃል ግቡልኝ። ለምኑ? ለምርቃ ስጦታዬ ነው። ገና አራት ወር ለቀረው እንዴ? አዎ። ለምን መሰለሽ? ሁላችሁም አንድ አይነት ስጦታ እንዳሰጡኝ ከወዲሁ ለማዘጋጀት። እኔ አበሻ ቀሚስ ገዛልሻለሁ። አበሻ ቀሚስ? ኧረ ማሚ፣ እሱንማ አልለብሰውም። ባይሆን አንገታ ብላ አሰሪ አሰራልሻለሁ። ጋሺ እኔ አውሮፕላን ገዛልሻለሁ። አትቀልድ። እሺ፣ ቀሚስ አሰፋልሻለሁ። እሺ። አሲስ፣ እኔ እንኳን ስጦታዬ በዕለቱ ሰርፕራይዝ እንዳደረግሽ ነው የምፈልገው። በቃ እሺ፣ የሁሉንም አይነት ስጦታ ነግርሽና ከዛ በኋላ የተለየ ታዘጋጅልኛለሽ። ለጊዜው ግን ትልቅ ስጦታ ጊዜ የማይሰጠው አዘጋጅቼልሻለሁ።
قرآن نو وستو يالون براوتتش انقصو تشلاي ستادغيو راسو يانبلشال እናንተም ልክ እንደዚህ አሪፍ ስጦታ እንድታዘጋጁልኝ ወደፊት ትልቅ ሰው እንዳስታውሳችሁ ድንቅም ትልቅ ሰው ኢንሻአላህ ማይ ትልቆኝ አግብቼ መንታወልቼ ጉሽ ጉሽ ሰይ እደግልኝ ልጅ እድግበ ይሄን ነው ፈልገው ማነው? ማነው? እንደምን አደርሽ ራቢያዬ? ምን ነው በጠዋት ጀሚላ? አርፍደሽ ነው እኮ ነው ያልኩሽ። አጓጓኝ ራቢያዬ እንደው ጥሩ ህልም ሳይን ያደርኩት። በይ ግቢና ጠብቂ። አሁን ይሽልሽ መጣል። በይ እንግዲህ እንደው አደራሽ። በደብ አስረጅልኝ። አይሶሽ ግቢ። ተጠንቀቂ ከምሳ ማለፍ የለበት አሁን ነው ምሰጣ ማውቅ የለባትም እሷ ሳታይ በግማሽ እንጀራ ለውስ አድርገሽ እንዲጣፍጣት ቂቤውን ጨውን ቅመሙን አድርገሽ ስጫት ከዛ ስልቅጥ አርጋትም ከዛ ከልጄ ውል ልቅብላት ሄድልኛል አደራ ከምሳ ካለፈ ነገር ሁሉ ይረክሳል አሁን ነው ማበላት ምሳም አልጠብቅ ምሪና ልጅ
በቃኝ ማዬ በጣም በለው ማዬሙሽ በጣም ነበርኩ ይናፈቅሽ የናፈቀማ የመጣ ይዘይራ የመጣን አይደል አየናንተ መምጣት እኔ ምለው ልጄ ያሲኑ ደና ነው በጣም ደና ነው አልহামዱሊላህ ከስራ ሲወጣ ይመጣል ዛሬ ታገኛለሽ መቼም የሱ ነገር አይሆንልሽም አይደል ልጄ ካንቺ በላይ ባላውቅም ያሲኑ በጣም ጥሩ ልጅ ነው እሱም እኮ በጣም ኮ ነው የሚወድሽ ማዬ ለምን አይወደደኝ አንቺን መሰለ ሸባላ ልጅ ሰጥቼው አይ ማዬ ጉድ ሆንኩልሽ ምን ነው ሸልተምለ ልጄ ወልቅ ብላ ሄደች በነነች ልጄ ቦርሳን ይዛ ወልቅ ብላ ሄደች ልጄ ወይኔ ልጄ ጀበጭ እሰይ እንኳን ሄደች መድኃኒት እኮ ነኛ ነው ራቢያ አልገባሽም እኮ የኔዋ ፈቲያ ናት እኮ ጥስቅ አርጋ በልታ ከየት እንደመጣች ሳለ ወልቅ ብላ ሄደች አይ ጀሚለ ነገር ማበላሸት ትወጃለሽ በይዝም አሁን ልጅሽ የትም አትሄድ መድኃኒቴ የተሰራ በዛ ስም ስለሆነ ማንንም አይነካ እናትና እህቱ ደህና ናቸው? ደህና ናቸው። ምን ነው ልጄ? ችግር አለ እንዴ? ስሚ አንቺ ቤት ውስጥ ማንም ሰው የለም እያዳምጥሽ ምን ሰማይ ቢያንጋጥጡ ከሰማይ ወርድ ማማ ባታረጊ እማዬ እኔ እኮ መውለድ አልችልም ማን እኮ ነኝ አዑዝ ቢላሂ ሚነ ሸይጣን ረጂም ለምን ልጄ ዘር የሌለኝ ዘር ቢስ ነኝ አይዞሽ ልጄ ትወልጃለሽ ትወልጃለሽ አይዞሽ ለምን አትወልጂ አይዞሽ አይዞሽ መቼ እማዬ አሲ እስከዚህ ድረስ ነበር የማን ደረጃሽ ባላህ ተስፋ ትቆርጫሽ ማርያምን መላእክቱ ጅብሪል በሰው ተመስሎ ቀርቦ ወንድ ልጅ ትወልጃለሽ ሲላት ምን እንደመለሰችለት አታስታውሽም ልጄ ወንድ ያልቀረበኝ ሲሆን እንዴት ትወልዳለህ ባለችው ጊዜ እሱም ባላህ ቀላል ነው አላት ታዲያ ማርያም ነብዩ ኢሳ አለይሂ ሰላም አርግዛሎ ልጅቻቸውም እንዴ ነብዩ ኢብራሂም አለይሂ ሰላም መላእክቱ መጥቶ ተወልዳለህ ብሎ ሲያበስራቸው የኢብራሂም ሚስት ሰምታ በነገሩ በጣም የተገረመችውና እኔ ያረጀው የነጠፍኩ ሲሆን እንዴት ወልዳለህ አለች አላህ ግን ያሻውን ሰሪ በመሆኑ ለኢብራሂም በስተርጅና ኢሳቅን አለገሰ ዘከሪያ ሊስጠኝ ብሎ በተማጸነ ጊዜ አላህ ይህያ በሚባለው ወንድ ልጅ እናበስራለን ሲለው ዘከሪያ ተገርሞ እኔም ያረጀው ሚስቴም ያረጀች የማትወልድ ማን ስትሆን እንዴት ለኛ ልጅ ኖረናል ባለጊዜስ ለአላህ ቀላል በመሆኑ ዘከሪያና ሚስቱ በስተርጅና ይህያን አልተለገሱ ታዲያ ይሄ በሁሉ ነገር ላይ ቻይ የሆነ ጌታ ባንቺ ማህፀን ውስጥ የልጅን ኒዕማ ማስቀመጥ ይሳነዋል አላህ ይለግስና ባለቤት ነው አላህ ይለግስሽ ልጄ አላህ ይለግስሽ የዓለማት ጌታ የሆነው ቸርነቱ የሚያምረው ጌታ ቆንጆ ሳሊህ የሆነ ልጅ አላህ ይወፍቅሽ ወልደሽ ከብደሽ ትዳርሽ ያማረ እንዲሆን አላህ ይርዳሽ
ልጅስ? ሰላም አለኩም ማይ ደህና ነሽ? ዛሬ ፈልጋለሁ። ምን ነው በሰላም? ሰላም ነው ጦርነት ዛሬ ይለይልናል። ቃም ስለሃለሁ ምን ይያልሽ ነው ማይ? ዛሬ ቁርጥ እንድትነግረኝ ፈልጋለሁ። ከዚህ በላይ መታገስ አልችልም። ስለምን እንደምታወሪ አልገባኝም። አው ቆይተኛ ቢቀሰቅሱት አይሰማም። ያወካታ ልቅ አትሸፋፍ ልጅ ፈልጋለሁ። ታዲያ ይሄ እኮ የኔና የሷ ጉዳይ ነው። አንቺ ለምን እንደምትጨነቂ አይገባኝም። የኔም ጉዳይ ነው። ዛሬ እንድቋረጥብኝ አልፈልግም። ሳልሞት ልጅ ማየትና መሳም ፈልጋለሁ። ለምን ታክሰሽ አትጠብቂኝ ማይ? ኢንሻአላ እንወልድልሻለሁ። በቃኛ ልታገስ አትሸንግለኝ። ቁርጤ ብቻ ንገር። ሽቀስ በይ ይሰማል ማይ። ዛሬ ምን ብትለኝ አልሰማም። እናትህ ነኝ። ሳላዝንብህ የልጅ ልጅ አይቼ እንድሞት ብታደርግ ምን አለ? ምን ያድርግ? መፍትሄ ካለሽ ስጭ። ይቺ ዘረብስ መሲና ፈተህ ሌላ አግባ። አንተ ነገር እሺ በለኝ። በአላህ ይሻላል። ምንድነው እሺ? ፍታኝ። እናትህን አስደስት። ምን? ኢና ሊላሂ ወኢና ኢለይሂ ራጂዑ። እባክህ ያሲን እናትህን አታሳዝን። በቃሽ። እኔ በምንም አይነት ሁኔታ አንቺን አልፈታም። ሁሉም ኒዕማ የሚከጀለው ከአላህ ነው። አላህ ማንንም የማይበድል ቸር ጌታ ነው። አሲ እሺ፣ ሁለተኛ ሚስት ልፍቀድልህ። አግባና ውለድላቸው። ኧረ አሲ አላህ ታጋሾችን ይወዳል ትይኛል ነበር። አቃተኝ፣ አልቻልኩም። እሺ ካላልከኝ ደግሞ እዚህ ቤት አልኖርም። እማዬ በጥቂት
ቀን ውስጥ እኔም እሷም ይሄን ቤት ለቀን መውጣታችን አይቀር። ቤት ስክናገን ብቻ ታገሽ። እስከዛሬ አንቺ እናቴን ብዬ እንጂ የራሴ ኑሮ ሳይናፍቀኝ ቀርቶ አይደለም። አላልኩ አስተብተባ አስደግማብህ? ተይማ ያላህን ፍሪቴ ተይ፣ ወንጀል አትናገሪ። ተይማ አይወዳ ወንጀል ይሁን ጽድቅ አንተ ተነጋገርን እኮ ያሲ፣ ምንም የሚያስጨንቅ ነገር የለም። በርግጥ ለናስ ለነጋቄ ማድረግ ኸይር ነው። አሁንም እኮ ቢሆን የሞጣት ውሳኔ ላይ ደረስከው እነሱን ለመጉዳት አስባ አይደለም። ለነገሩ አልፈርድባት። የዲን ውቀት ቢኖራት ኖሮ ይሄው ላይ አይደርስም ነበር። ይሄ እኮ ያንተ ችግር ብቻ አይደለም፣ በየቤቱ ያለ ችግር ነው። ሴት እህቶች፣ እናቶች፣ ህፃናት የዲን ውቀት ጨብጠው እንዲያድጉ አናደርግም። ቢያንስ ቤት ውስጥ ከቻል ራሳችን፣ ያለበለዚያ ደግሞ ኡስታዞችን ቀጥረን የዲን ዕውቀት ጨብጠው ሊያድጉ የሚችሉበት ሁኔታዎች ማመቻቸት ይኖርብናል። አይዞ፣ ምንም አታስብ። በአስቸኳይ የመውጣት እቅዱ ካለ እኔ ጋር ባዶ ቤት ስላለ እዛ መቆየት ትችላለን። ግድ የለም፣ የተወሰነ ጊዜ ልቆይ። እስከዚያ የሚሆንን ቤት እንፈልጋለን። ታዲያ ፈታ በላ አብሽር። ለምን እንደውም ማኪያቶ አልጋብዝም? ማኪያቶ ብንጠጣ ነው የሚሻለው። በጣም ነው። እሺ፣ እንት ነው። የግድ የራሳችን ኑሮ መኖር እንዳለብን ቀስ አድርጌ ላሳምናት እሞክራለሁ። ያሲን፣ እኔ ግን በጣም ፈርቻለሁ። ለምን? በኋላ ነገሩን ከኔ ጋር ያይዙት እና ደግሞ እንግዲህ መቼም ሳልነግራት አልወጣም። ያሰበችውን ታስብ። የግድ ማሳወቅ አለብኝ። እማዬ
ምን ሆነሃል? ከልብሽ አፉ በይን ማይ። አፉ በይን? ምን ነው አፉ የምለው? እኔና አሲ የራሳችንን ኑሮ መመስረት ስላለብን ቤት ተከራይተናል። ከልብሽ አፉ በይንና መርቀሽኝ ማይ። ቤት ተከራይተን መርቀሽኝ። እናትና እህትህን ጥላ ሂድ ብላ አስደገመችብህ። ብር እንድትል አስደገመችብህ። ይኸው ነበር የቀረሽ። አንድ ቀን ልጄ ከጉዬ የወጥቶ የማያውቀው ልጄ ጭራሽ ይዘሽብኝ ልትሄጂ? ዘረቢ ሲያረግሽኝ አንሶሽ፣ ዘሬን የቆረጥሽው አንሶሽ። አንቺ በአንቺ መስመስ ዶክተር። አንተ ባለቤት አለ? አዎ። ብዙ ጊዜ ሴቶች የመጀመሪያ ልጃቸውን ሲጸንሱ በማንኛውም ምክንያት ራሳቸውን ሲተው የሚወድቁበት አጋጣሚ እና ዶክተር፣ ስለዚህ አሴር ሁለት ወር ጽንስ መውለዷል። እንኳን ደስ አለ። الله اكبر الله اكبر الله اكبر الله حي على الفلاح الله اكبر الله اكبر لا إله إلا الله أمي
እማዬ እንኳን ደስ አለሽ። ለምኑ ደግሞ? አላህ እጅግ አዛኝ ሩህሩ የሆነ ጌታ ነው። አስያጸንሳለች። በዚህ ትቀልድብኝ? ባንቺ ቀልዳለሁ እማዬ። እውነት ነው ልጄ? የሚለኝ እውነት ነው? አዎ እውነት ነው። እስ እስ ነይ እስቲ ሳሚ፣ ነይ እስቲ ልቀፍሽ ልጄ። سلام عليكم. وعليكم السلام. من نورا بي عمامش اندو سوستين اكلا سوناتي كله هنا عايزوش الله اللمش برتاب تاي رابي اي ايه نقر عزفلك نيه بقى ينيت ست هجا اللاتش سوبو جاب عانشي لجيش مستالك قسج هجاش مولاش الحمد لله الله هجا يمولو عدرقول لنيا عانشي مهين ما يتقن نقر تتاش حاجة ودمي ولا ودع الله تملش وكل الزيا بكاشا اهتي إنا وزي جمعتش كبار سجد تساسنا يهد وعلى بيتي ونون الله أنت تر كشيت أنقر تساسر إنام يستزاري بكان كاسي تتاتش نم من نمالس لن يامي من نمالس بسر ومتعلنا لانتش لاني عزيات بكان اللي إنيا يفيت عن المنقدي زن السؤال لها نيزا تنكولاتش نيو مانا لاسك الرو باكشا تركم لراسي عبوني عالا برتي ونون عيازم ساي زن بفي ودع الله نمالس ادمياتش نما السب جبنا مقوان سون كرتو راسو مسكسات مشادنا አንድ ነገር ለነግራችሁ ነበር። ወይዘሮ አሲያ ማህፀንሽ መንታችሁሽ ነው።
So many colors bowing before you, sisters and brothers, all grateful to you. The more we learn to read your signs that are concealed between the lines, the more we're drawn towards the light. Open my eyes so I can see the light of hope. ዳውንስ አሁንማ ለናቶቻችሁ ሰጣችሁ ለጥበሉ ሆነ ሰላም አለይኩም ማይ ምንድነው እትየራቢያኮ ሞቱ ልጆች ከሁለት ታማሟት አላህ ይጠብቀን ተውብች ተመለሽ ይያልኳት ማንንም ላድናት ልጅ ሁለት ሞት ያ አላህ እኛ ደካሞች ነን አንተ ግን ታላቅ ነህ